ሰላም ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን እናነሳለን። የአውሮፓ ዋንጫ ሁለተኛ ቀን ዛሬም ቀጥሎ ይደረጋል። ዛሬ ሶስት ጨዋታዎች ቀጥሎ ይደረጋሉ። ከዛሬ ጨዋታዎች ጋር በተያዘ እንዲሁም ደግሞ ከአውሮፓ ዋንጫው ጋር በተያዘ ጠቅለል ያሉ ሀሳቦችን እንደተለመደው ዛሬም የምናነሳላችሁ ነው የሚሆነው። ሌላኛው በዚህ ሰዓት አንገብጋቢ ጉዳይ የዝውውር ጉዳዮች ናቸውና ትልቆቹን ክለቦች በተለይም ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎናን የመሳሰሉ ትልልቅ የአውሮፓ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ መረጃዎች፣ እጅግ በርከት ያሉ የዝውውር ዜናዎች እየወጡ ይገኛሉ። እነሱንም ዛሬ መዳሰሳችን አይቀርም። ከዛ በተጨማሪ ግን የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ዛሬም የ27ኛው ሳምንት ጨዋታዎች ቀጥለው ይደረጋሉ። እነሱንም በፕሮግራማችን መጨረሻ ላይ እንዳስስላችኋለን። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ውድ አድማጮቻችን፣ እንደ ሌላው ጊዜም ደግሞ በፕሮግራማችን መጨረሻ ላይ የእናንተን የውድ ቤተሰቦቻችንን ሀሳቦችንም ኮሜንት ቦክስ ላይ በጠዋቱ የስፖርት የመረጃ ሰዓት ላይ በጠዋቱ ፕሮግራማችን የሰጣችሁንን ገንቢ ገንቢ ሀሳብ አሁን ላይ በርካቶቻችሁ ስማችሁን እንዲሁም አካባቢያችሁን እየጠቀሳችሁ ሀሳቦቻችሁን እየሰጣችሁ ነውና ይሄኛው ደግሞ ሀሳቦቻችሁን መልሰን ወደ እናንተ ለማድረስ ምቹ ሁኔታን ፈጥሮልናል። ስለዚህም ዛሬም በፕሮግራማችን መጨረሻ ላይ የእናንተን የውድ አድማጮቻችንን የውድ ቤተሰቦቻችንን ሀሳቦች መልሰን ወደ እናንተው እናደርሳለን። በዚህኛው ፕሮግራም ላይም ሀሳቦቻችሁን ልታሰፍሩልን ትችላላችሁ። ነገ ጠዋት በሚኖረው ደግሞ የእነዚህ የዛሬውን ሀሳባችሁን እናቀርባለን። ስለዚህም ስማችሁን እንዲሁም አካባቢያችሁን እየጠቀሳችሁ የምትፈልጓቸውን ሀሳቦች ልታጋሩን ትችላላችሁ። አብራችሁኝ ስላላችሁ ስለምታደምጡኝ ከልብ አድርጌ አመሰግናችኋለሁ። በቀጥታ ወደ ዛሬው ፕሮግራማችን ነው የምወስዳችሁ። የአውሮፓ ዋንጫ ጨዋታዎችን የተመለከቱ መረጃዎችን በስፋት እናነሳለን። ከዛ በፊት ግን አንድ የሀገር ውስጥ መረጃ እንናገራችሁ። የኢትዮጵያ ፕሪምየር ሊግን መጨረሻ ላይ ነው የምናደርግላችሁ። ነገር ግን ከዛ በፊት አንድ ከአትሌቲክስ ጋር የተያዘ መረጃ አለ። ኢትዮጵያን በኦሎምፒክ የሚወክሉ አትሌቶች ትላንትና ምሽት ተለይተው ታውቀዋል። ኢትዮጵያ በቀጣዩ ፓሪስ ኦሎምፒክ ውድድር በ10,000 ሜትር የሚወክሉ አትሌቶችን ለመለየት እንዲሁም የኦሎምፒክ ሚኒማ ለማሟላትም የሙከራ ውድድሮችን በስፔን ኔርጂያ ከተማ ተካሂደዋል። በ800 ሜትር ወንዶች የተደረገው የኦሎምፒክ ሚኒማ ማሟያ ውድድር ኢትዮጵያውያን አትሌቶች 1 ደቂቃ ከ44 ከ70 በሆነ የኦሎምፒክ ሚኒማ ማሟላት ሳይችሉ ቀርተዋል። በኦሎምፒክ 10,000 ሜትር ሴቶች ኢትዮጵያን የሚወክሉ አትሌቶች ለመለየት የተደረገው ውድድር ፎቲየነ ተስፋዬ፣ ጸጌ ገብረ ሰላማና እጅጋየው ታዬ ተከታትለው በመግባት ማሸነፍ ችለዋል። በወንዶች 10,000 ሜትር ዮሚፍ ቀጀልቻ፣ በሪሁ አረጋዊና ሰለሞን ባረጋ ተከታትለው በመግባት ከአንደኛ እስከ ሶስተኛ ያለውን ደረጃ ይዞ አጠናቀዋል። በ1500 ሜትር ወንዶች ሚኒማ ማሟያ ውድድር አትሌት አብዲሳ ፈይሳና ሳሙኤል ተፈራ 3:33:50 በሆነ የኦሎምፒክ ሚኒማ በማሟላት አንደኛና ሁለተኛ ሆነው ነው ያጠናቀቁት። ትናንትና በአትሌቲክስ የተደረጉ ውድድሮች እነዚህ ነው የሚመስሉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ዋንጫን ጉዳዮች በማስቀደም እንጀምር። የአውሮፓ ዋንጫ ትላንትና በድምቀት በጀርመን አሊያንዝ አሬና ባየር ሚኒክ ሜዳ ላይ ትላንትና በይፋ ተጀምሯል። 6 ጎሎችን የተመለከትንበት የመጀመሪያ ቀን ጨዋታ ሆኖ ነው ትላንትና የሚጠናቀቀው። ስኮትላንድና ጀርመን ብሔራዊ ቡድን የመጀመሪያ ጨዋታቸውን በዚህኛው የአውሮፓ ዋንጫ ላይ ማድረግ ችለዋል። የመክፈቻ ስነስርዓቱም እጅጉን ደማቅ እንደነበር ትላንትና መመልከት ይቻላል። በቀጣይም በጣም በጉጉት የሚጠበቁ ጨዋታዎች ይደረጋሉ። ትላንትና ጀርመን 5-1 በሆነ ውጤት ነው ማሸነፍ የቻለችው። በተለይ ሁለት ታዳጊ ተጫዋቾች በትላንትናው ጨዋታ ላይ ለጀርመን እጅግ አስደናቂ ብቃታቸውን አሳይተዋል። ፍሎሪያን ቬርትስ የባየር ሌቨርኩሰኑ አስደናቂ ተጫዋች፣ እንዲሁ ደግሞ ጀማል ሙሲያላም ትላንትና አስደናቂ ተጫዋች መሆኑን አሳይቷል። የጨዋታው ኮከብ ተብሎም የተመረጠው ይኸው ተጫዋች ነው፣ ጀማል ሙሲያላ። ኒኮላ ፉልክሩግ ሌላኛውን ጎል ያስቆጠረ ተጫዋች ነው። እንዲሁ ደግሞ የኤምሪሻንም ትናንትና ጎል አስቆጥሯል። በጠዋቱ የስፖርት የመረጃ ሰዓታችን ላይ በርከት ያሉ ጉዳዮችን ከትላንትናው ጨዋታ ጋር አያይዘን ማንሳት ችለናል። ዛሬም ጨዋታዎች ቀጥለው ይደረጋሉ። በምድብ አንድ ሃንጋሪና እንዲሁ ደግሞ ስዊሰርላንድ ቀን 10 ሰዓት ላይ እኛ ስቱዲዮ በገባንበት ሰዓት
ጨዋታቸውን እያደረጉ ነው የሚገኙት። ከዛ በተጨማሪ ግን ምሽት አንድ ሰዓት ሲል ሁሉም የሚጠብቀው ጨዋታ ስፔንና ክሮኤሽያ የሚያደርጉት ጨዋታ ይጠበቃል። ሌላኛው ደግሞ ምሽት አራት ሰዓት ላይ የሚደረገው የአምናው የውድድሩ አሸናፊ ማለትም ያለፈው የውድድር የአውሮፓ ውድድር አሸናፊ የነበረችው ጣሊያን እንዲሁ ከአልቤኒያ ጋር የምታደርገው ጨዋታ ነው የሚደረገው። ዛሬ እነዚህ ሶስት ጨዋታዎች ይደረጋሉ። ጠንካራ ቡድን መሆናችንን እናውቃለን ብሏል። ሉዊስ ዴላ ፎንት ናቸው ይህንን ሀሳብ የሰጡት። የስፔን ብሔራዊ ቡድን ዋና አሰልጣኝ የሆኑት ሉዊስ ዴላ ፎንት ቡድናቸው ጠንካራ መሆኑን ነው ከክሮኤሽያ ጋር ካደረጉት ይቅርታ ከክሮኤሽያ ጋር ከሚያደርጉት የዛሬው ጨዋታ በፊት በሰጡት አስተያየት ላይ ተናገሩት። በርካታ ባለጥሩ ተሰጥኦ ተጫዋቾችን ይዘናል ያሉት አሰልጣኝ ሉዊስ ዴላ ፎንት አንድ ላይ የምንጫወት ከሆነ ትልቅ ጥንካሬን ይሰጠናል በማለትም ተናግረዋል። አሰልጣኝ ሉዊስ ዴላ ፎንት ቀጥለውም ቡድናቸው ጥሩ መጫወት የሚችል ጠንካራ መሆኑን ገልጸው ሌሎች ሀገራትም በተመሳሳይ ደረጃ ስለሚሆኑ መጠንቀቅ አለብን ብለዋል። የስፔን ብሔራዊ ቡድን ከክሮኤሽያ ብሔራዊ ቡድን ጋር ምሽት አንድ ሰዓት ላይ በግዙፉ የበርሊን ኦሎምፒክ ስቴዲየም ነው ጨዋታቸውን የሚያደርጉት። ሌላኛው ከዚሁ ከአውሮፓ ዋንጫ ጋር በተያያዘ የምናነሳው ጉዳይ የክሪስቲያኖ ሮናልዶ ሀገር የሆነችው ፖርቱጋልን ጉዳይ ነው። ፖርቱጋል ልምምዷን ትላንትና አድርጋለች እና በርካታ ደጋፊዎች በተገኙበት ነው ልምምዳቸውን ያከናወኑት። በጣም ብዙ የሚባሉ ተመልካቾች ሜዳ ተገኝተዋል። በጣም በርከት ያሉ ገንዘቦችን አውጥተው ነው ወደ ትላንትናው የትሬዲንግ ሜዳ የመጡት። ክሪስቲያኖ ሮናልዶን እና የፖርቱጋልን ልምምድ ለመመልከት በርካታ ደጋፊዎችም እንዲሁ ወደ ሜዳ ዘለው ሲገቡ ተመልክተናል። ክሪስቲያኖ ሮናልዶ ከዚህ ክስተት በኋላ ሲናገረም በፖርቱጋል እንዳለሁ ነው እየተሰማኝ የሚገኘው፣ ለድጋፋችሁ ደጋፊዎቻችንን ከልብ እናመሰግናለን ብሏል። ማክሰኞን የመጀመሪያ ጨዋታዋን ፖርቱጋል ከቼክ ሪፐብሊክ ጋር የምታደርገው። የአውሮፓ ዋንጫና የጀርመን ትልቁ ፈተና ከእግር ኳስ ተመልካቾች የስቴዲየም ውስጥ መጠነኛ ጸብ እስከ ነውጠኛ ደጋፊዎች የለየለት አምቧ ጋሮ እንዲሁም የሽብር ስጋት ያንዣበበበት ይህ አውሮፓ ዋንጫ በብዙ ምክንያቶች ከጸጥታ ጋር በተያዘ ውጥረት ነግሶበታል። ለዚህም ወቅታዊ የዓለም ፖለቲካ ትኩሳቶች፣ ታሪክና ሌሎች ምክንያቶችም ሰበብ ሆነዋል። የ2024 የአውሮፓ ዋንጫ ትላንትና ምሽት አራት ሰዓት ላይ በአሊያንዝ አሬና ስቴዲየም አዘጋጇ ጀርመን ከስኮትላንድ ጋር ባደረጉት የመክፈቻ ጨዋታ ተጀምሯል። ለድፍን 30 ቀናት የሚካሄደው ይህ የአውሮፓ ሀገራት የእግር ኳስ ድግስ ከወትሮ በተለየ የጸጥታ ስጋት ያንዣበበበት ነው። ከእግር ኳስ ተመልካቾች የስቴዲየም ውስጥ መጠነኛ ጸብ እስከ ነውጠኛ ደጋፊዎች የለየለት አምቧጋሮ እንዲሁም የሽብር ስጋት ያንዣበበበት ይህ የአውሮፓ ዋንጫ በብዙ ምክንያቶች ከጸጥታ ጋር በተያዘ ውጥረት ነግሶበታል። ለዚህም ወቅታዊ የዓለም የፖለቲካ ትኩሳቶች፣ ታሪክና ሌሎች ምክንያቶችም ሰበብ ሆነዋል። አዘጋጇ ጀርመንም ከሌሎች የአውሮፓ ሀገራት ጋር ተባብራ የጸጥታውን ሁኔታ አስተማማኝ ለማድረግም ጥብቅ ክትትል ማድረግ የጀመረችው ከወራት በፊት ነው። ውድድሩን ለመመልከት በመቶ ሺዎች የሚቆጠሩ የእግር ኳስ አፍቃሪያን በአየርም በየብስም እንዲሁ ወደ ጀርመን እንደሚገቡ ነው የሚጠበቀው። በአጠቃላይ 2.7 ሚሊየን ሕዝብ ውድድሩን በስቴዲየምና ከስቴዲየም ውጪ በሚዘጋጁ የመዝናኛ ስፍራዎች ውድድሩን ይመለከታሉ ተብሎ ነው የሚገመተው። ለዚህም አዘጋጇ ጀርመን ድንበሯን በጥብቅ ፍተሻ ከመጠበቅ አንስቶ ውድድሩ በሚካሄድባቸው ስቴዲየሞችና ከተሞችም በርካታ የጸጥታ አካላትን በየቦታው አሰማርታለች። ጀርመን ድግሴን ሊያበላሹብኝ ይችላሉ ብላ እንዲህ ትልቅ ስጋት የደቀኑባት ምክንያቶች ግን ጥቂት አይደሉም። የመጀመሪያው ስጋት ከዚያው ከሀገሯ ዜጎች የሚመነጭ ነው። ጀርመን የላባደር ዜጎቿ ማህበር በርካታ ጥያቄዎች የሚያነሱበት ሀገር መሆኑ ከጀመረች ሰነባብታለች። በዚህም የማህበረሰብ አለመረጋጋት አለ። በዚህ ረገድ ድምጻችን ይሰማ የሚሉ የሀገሪቱ የላባደር አክቲቪስቶች የአውሮፓ ዋንጫን እንደ መልካም አጋጣሚ ተጠቅመው የዓለም ሚዲያዎችን ትኩረት ለማግኘት አመጽ ያስነሳሉ የሚል ስጋት አለ። ከተለያዩ የአውሮፓ ሀገራት ብሔራዊ ቡድኖች ለመደገፍ ወደ ሀገሪቱ የሚመጡ ጽንፈኛና ነውጠኛ ደጋፊዎች በስቴዲየም ውስጥም እንዲሁ ደግሞ ውጪም እርስ በርሳቸው ይፈጥራሉ ተብሎ የተፈራው ግጭትም ከቁጥጥር ውጪ እንዳይሆን የፈጠረው ስጋትም ከአዘጋጁ ሀገር ትልቁ ራስ ምታት ነው። በተለይም ከእንግሊዝ፣ ሰርቢያ ወዘተ የሚመጡ ደጋፊዎች ከእግር ኳሳዊ ምክንያቶች ይልቅ በፖለቲካዊ ምክንያቶች ሊቀሰቀሱ የሚችሉ ቀውሶችን በቀላሉ የሚታዩ አልሆኑም። በአውሮፓ ትልቅ የእግር ኳስ ጨዋታዎችና የሕዝብ መሰብሰቢያ ስፍራዎች ከቅርብ ጊዜ ሽብር ጥቃት ኢላማዎች ሲሆኑ ታይቷል። ይህም የአውሮፓ ዋንጫ ትልቅ የሽብር ኢላማ ሊሆን ይችላል የሚል ስጋት አለ። ለዚህም 2015 ላይ በፓርክ ደስ ፕሪንስ የፈረንሳይ የወዳጅነት ጨዋታ ወቅት የተሞከረው ሽብር ጥቃት አንዱ መነሻ እንደሆነ ነው የሚታወሰው። በቅርቡም እንዲሁ በሞስኮ አቅራቢያ በአንድ የሙዚቃ ድግስ ላይ በደረሰው ጥቃት 145 ሰዎች ማለፋቸው ይታወሳል። ተመሳሳይ ጥቃትም በጀርመን እንዳይደገም ስጋት
ተደቅኗል። ለዚህም ዝነኛው የአሜሪካ የደህንነት ተቋም ሲአይኤ የሽብር ጥቃት ሊኖር እንደሚችል ቀደም ብሎ አስጠንቅቋል። ከእነዚህ ምክንያቶች ባሻገረም ሁለት ዓመት የተሻገረው የራሽያና ዩክሬንም ጉዳይ በዚሁ አውሮፓ ዋንጫ ላይ ጥላውን እንዳጠላ ነው የሚነገረው። ጀርመን እነዚህን ፈተናዎችን ለመመከትና ውድድሩን አንዳች ነገር ኮሽ ሳይል እንዲጠናቀቅ በአስር ከተሞች የሚካሄዱ 51 የአውሮፓ ዋንጫ ጨዋታዎችን ከጸጥታ ስጋት ነጻ ለማድረግም ብዙ ዝግጅት አድርጋለች። ፖሊስና ሌሎች የጸጥታ አካላቶችም በዚህ አንድ ወር ውስጥ ምንም አይነት እረፍት እንዳይወጡ በማድረግ በንቃት እንዲጠብቁ አድርጋለች። እንዲሁም ደግሞ ልዩ ኮማንዶቿን ሳይቀር ይህንን የጸጥታ ስጋት ጸጥ እንዲያደርጉ አሰማርታለች። አብዛኞቹ የአውሮፓም ሀገራት ፖሊሶችን ወደ ጀርመን በመላክ የጸጥታውን ሁኔታ ለማጠናከርም አብረዋት እንደቆሙ ነው የሚነገረው። ከመላው አውሮፓ የተውጣጡ 600 ጸጥታ ኤክስፐርቶች በቀጣዩ አንድ ወር ጀርመን ከተመዋል። በየስቴዲየሞች ውስጥም የሚፈጠሩ ችግሮችን ለመከታተል ትልልቅ ስክሪኖች ያላቸው 129 ኮምፒውተሮች በዘመናዊ የደህንነት ካሜራዎች ታግዘው በአንድ ማዕከል ውስጥም ይከታተላሉ። በእያንዳንዱ ጨዋታ ሲቪል የለበሱ የደህንነት ሰዎችም ከተመልካቾች ጋር ተቀላቅለው እንዲሰልሉ ከማድረግ ባሻገር በእያንዳንዱ ጨዋታ ከ800 እስከ 1300 ፖሊሶችም በስቴዲየሞች ዙሪያ ተኮልኩለው ጸጥታውን የሚያስከብሩ ይሆናል ተብሎ ነው የሚጠበቀው። በዚህ ምክንያት ግን የአውሮፓ ዋንጫ መጠነኛ ስጋት እንዳደረበት ነው ዘገባዎች የሚያሳዩት። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ ውድ አድማጮቻችን ወደ እናንተ እናንሳ። ካይል ዎከር ሀሳቡን ሰጥቷል። ጃክ ግሪሊሽ ዩሮ 2024 ላይ አለመኖሩ ላይ ነው የተናገረው። ጃክ ምን ማድረግ እንደሚችል ስለሚያውቅ ደነገጥኩኝ፣ በመጡ ተጫዋቾችም ደነገጥኩኝ። ሁሉም ጥሩ ጥራት ያላቸው ተጫዋቾች ናቸው። ሁሉም ድንቅ የውድድር ዘመን ነበራቸው። ጃክ የመጀመሪያውን እንደሚሆን አስባለሁ። የተሻለ የውድድር ዘመን ማሳለፍ ይችል ነበር ለማለት ነው ሲልም የተናገረው ሮድሪ ይናገራል። እኛ ዩሮ 2024ን ለማሸነፍ መጥተናል። እናም ስፔን እንደገና ዩሮን ማሸነፍ እንደምትችል አሳይተናል። ስለ ሌላ ነገር አናስብም። ከመጀመሪያው ደቂቃ ጀምሮ ይወዳደሩ። ለማሸነፍ ምን እንደሚያስፈልግም ይወቁ። እንድንንሸራተት ወይም 10 መጥፎ ደቂቃዎች እንዲኖረን አልፈቅድም ሲልም የተናገረው ሮድሪም ማንም ቡድን ሊገጥመን እንደማይፈልግ ይሰማኛል። የስፔን ብሔራዊ ቡድን ለሁሉም ተቀናቃኝ መሆኑንና ለማሸነፍም አስቸጋሪ መሆኑን አረጋግጧል ነው ያለው። ጆን ስቶንስ ሌላኛው ነው ሀሳቡን የሰጠው ሰው። የእንግሊዝ ብሔራዊ ቡድን 100% የዩሮ ዋንጫን ማሸነፍ ትችላለች። የማሸነፍ አቅም እንዳለንም አምናለሁ። ጉዳት ከደረሰብኝ መርፌ፣ ክኒን ወይም ደግሞ ሌላ ማንኛውንም ነገር እወስዳለሁ። የዩሮ ውድድር እንዲያመልጠኝ አልፈልግም። ብዙ ጨዋታዎችን ወይም ዋንጫዎችን ማሸነፍና በትልቅ ውድድሮች ውስጥም መገኘት ለብዙ ዓመታት የወረስኩት የማሸነፍ ውስጣዊ ስሜት ነው ብሏል። ፊል ፎደን በፍጹም የማይታመን ነው። በዚህ ውድድር ዘመንም የተጫወተበት መንገድ፣ የሚጫወተበት ቦታ፣ ጫናው፣ ጎሉና ብስለቱ የማይታመን ነበር። እናም በዩሮ ምርጡን እንደሚያደርግም ተስፋ አደርጋለሁ ሲል ነው ከዩሮ ጋር በተያያዘ የማንቸስተር ሲቲ ተጫዋቾች ሀሳባቸውን የሰጡት። ማንቸስተር ሲቲዎች በክረምቱ የዝውውር መስኮት በርከት ያሉ ተጫዋቾችን ለማምጣት ይንቀሳቀሳሉ ተብሎ ነው የሚጠበቀው። ከእነዚህ ተጫዋቾች መካከል አንደኛው የባየር ሚኒኩ ጀማል ሙሲያላ ይሆናል ተብሎ ይጠበቃል። በበርካታ ትልልቅ ክለቦች የሚፈለግ አይነት ሱፐርስታር ነው። ወደፊት ትልቅ ደረጃ ላይ ይደርሳል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው ጀማል ሙሲያላ እና በባየር ሚኒክ ላይ ቆይ የሚችልበት እድል እንዳለ አሁን ላይ ዘገባዎች ያሳያሉ። ማንቸስተር ሲቲ ደግሞ ተደጋጋሚ የዚህ ተጫዋች ፈላጊ ነው እና ምናልባት በቀጣይ በሚደረጉ ድርድሮች ማንቸስተር ሲቲዎች ይህንን ተጫዋች ለመቀላቀል ፍላጎቱ እንዳላቸው ይነገራል። የኬቨን ደብሮይና ተተኪ አድርገው ይህንን ተጫዋች እንደሚያስቡትም ነው ዘገባዎች እየጠቆሙ የሚገኙት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራቸው። ቨርጂል ቫንዳይክ ባሳለፍነው የውድድር ዘመን በአውሮፓ አምስቱ ታላላቅ ሊጎች ከየትኛውም የመሃል ተከላካይ የተሻለ የሁስኮርድ ሬቲንግን ማግኘት የቻለው ተጫዋች ነው። 7.15 ሬቲንግ ማግኘቱ ነው እየተገለጸ የሚገኘው እና በሁስኮርድ ባሳለፍነው የውድድር ዘመን በአውሮፓ አምስቱ ታላላቅ ሊጎች ከሚገኙ የትኞቹም የመሃል ተከላካዮች በላጭ ሆኗል። ቨርጂል ቫንዳይክ በዚህ የዝውውር መስኮት ከክለቡ ይለቃሉ ወይ ወይስ ደግሞ ኮንትራቱን ያራዝማሉ ወይ በርካቶች እየጠየቁ የሚገኙት ጉዳይ ነው። ክለቡ እንደሚያራዝምለት እርግጠኛ ነው። ቨርጂል ቫንዳይክ ከሊቨርፑል ጋር እንደሚቀጥል እርግጠኞች ናቸው ሊቨርፑሎች። ነገር ግን የአልናስር ጥያቄ በከፍተኛ ገንዘብ መምጣቱ ምናልባት ጥያቄዎች ሊያስነሱ የሚችሉ ነገሮች እንዳሉ ይታመናል። ምክንያቱም ከፍተኛ ገንዘብ ነው አልናስሮች ለቨርጂል ቫንዳይክ ያቀረቡለት። ተጫዋቹን የተከላካዮች የምንጊዜውም ከፍተኛ ተከፋይ ሊያደርጉትም ፍላጎት አላቸው የሳዑዲው ክለብ አልናስር እና በቀጣይ ከቨርጂል ቫንዳይክና ከሊቨርፑል ጋር የተያዙ ጉዳዮች ሲኖሩ እንዲሁም እናነሳላችሁ ነው የሚሆነው።
ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ አዲሱ አሰልጣኝን የተመለከተ ነው። ከፌኖርድ ሮተርዳም ጋር ጥሩ የውድድር ዓመታትን ካሳለፉ በኋላ የአለፉትን 9 ዓመታት የእርገን ክሎፕ በሊቨርፑል ቤት የሰሩትን ድንቅ ስራ ደግሞ በሌላ አሰልጣኝ ለመተካት አሁን ላይ አርኔ ስሎት ብቅ ብለዋል። በቀጣይ አርኔ ስሎት በሊቨርፑል አሰልጣኝነት እንደሚሆኑ የተረጋገጠ ጉዳይ ነው። ሊቨርፑል አርኔ ስሎትን ለደጋፊው ይፋ ማድረጉን በሰኔ ወር መገባደጃ ላይ እንደሚያደርግ ነው የሚጠበቀው። አሰልጣኙ በአሁኑ ጊዜም የእረፍት ጊዜውን እያሳለፈ ነው የሚገኘው። በእንግሊዝ ፕሪምየር ሊግ በቀጣይ ዓመት ተፎካካሪ ሆነው እንመለከታቸዋለን ተብሎ ነው የሚጠበቀው። የቼልሲን ጉዳዮች ደግሞ እናንሳ። ስቴፋኖ ዊሊያን የሚባል ተጫዋችን ለማስፈረም እንደተቃረቡ ቼልሲዎች ከዚህ በፊት በስፋት ሲዘገብ የነበረ ጉዳይ እንደነበረ እናስታውሳለን። ስቴፋኖ ዊሊያን የሕክምና ምርመራውን በተሳካ ሁኔታ አጠናቋል። በሳኦ ፓውሎም አድርጎ ጨርሷል። አሁን አዲሱ የቼልሲ ተጫዋች ሆኗል። በቅርቡ ኮንትራቱን ይፈርማል ብሏል። በተለይ የብራዚሉ ግሎቦ ይህንን መረጃ ዘግቦታል። እንዲሁም ደግሞ ፋብሪሲዮ ሮማኖም ይህንን መረጃ ያረጋገጠው ጉዳይ ነው። አሁን ላይ የቼልሲዎች የሪያል ማድሪድን ስትራቴጂ እየተከተሉ ያሉ ይመስላሉ። ታዳጊ የሚባሉ ተጫዋቾችን ከወደ ላቲን እያደኑ እያመጡ ነው የሚገኙት። ስቴፋኖ ዊሊያን ከነዛ መካከል አንዱ ነው። ሌሎች በርከት ያሉ ተጫዋቾችም እንዲሁ በዚህ እቅድ ውስጥ እንዳሉ ነው የሚነገረው። ከላቲን አሜሪካ፣ ከአርጀንቲና፣ ከኮሎምቢያ፣ ከብራዚል የተለያዩ ተጫዋቾችን ወይም ታለንቶችን ታዳጊ በተለይም እያደኑ ይገኛሉ ቼልሲዎች። ኤንዞ ማሬስካን በተመለከተ ጂያን ፍራንኮ ዞላ ሀሳቡን ሰጥቷል። ሌስተር ሲቲ ሲጫወት አይቼዋለሁ፣ እናም በሚጫወትባቸው መንገዶች በጣም ነበር የተደመምኩት። አቅም እንዳለውም ተረዳሁኝ። በዛ ላይ ደግሞ ጣሊያናዊ ነው። እንደማስበው ተረጋግተን እንደ ቼልሲ ያለን ክለብ እንዴት መምራት እንደሚችል ማየት አለብንም ሲሉ ነው የተናገረው። ጂያን ፍራንኮ ዞላ ነው ይህንን ሀሳብ እየሰጠው። ማንቸስተር ዩናይትድን የተመለከቱ ጉዳዮችን እናንሳ። ቼልሲዎች ከሚኬል ኦሊሴ ጋር ቃል በቃል ንግግር ማድረጋቸው ወይም በግል ከስምምነት መድረሳቸው እየተገለጸ ነው። ነገር ግን ማንቸስተር ዩናይትድ አሁንም ዝውውሩ ለመጥለፍ ፍላጎቱ አላቸው። ምንም ተስፋ የሚያስቆርጣቸው ነገር እንደሌለ ነው በተደጋጋሚ እየገለጹ የሚገኙት። በቀጣይ ሚኬል ኦሊሴን ለማስፈረም ትልቅ ፉክክር ሊያደርጉ እንደሚችሉ ይነገራል። ተጫዋቹ በተለይም በኢኒዮሶች በነሰር ጂም ራትክሊፍ በጣም ተወዳጅ ተጫዋች እንደሆነ ይነገራል። ገና ታዳጊ ነው። የፕሪሚየር ሊግ ጥሩ ልምዶች አሉት። ስለዚህም በማንቸስተር ዩናይትድ በጣም ከሚፈለጉ ተጫዋቾች መካከል አንዱ ነው እና ቼልሲ እንዲሁ በቀላሉ ያገኘዋል ተብሎ አይጠበቅም። ምክንያቱም ማንቸስተር ዩናይትድ አሁንም መቀናቀንና ተቀናቃኝ መሆን ፍላጎቱ ስላላቸው በቀጣይ ከዚህ ተጫዋች ጋር የሚነሱ ጉዳዮችን በስፋት እየተከታተለ የምናነሳላቸው ነው የሚሆነው። ነገር ግን ማንቸስተር ዩናይትድና ቼልሲ ከዚህ ተጫዋች ጋር ፉክክር ውስጥ መግባታቸው ነው እየገለጸው የሚገኙት። ሌላኛው ከማንቸስተር ዝውውሮች ጋር በተያያዘ የሚነሳው ጉዳይ የጃራርድ ብሬዝቫይት ጉዳይ ነው። በጠዋቱ የስፖርት መረጃ ሰዓታችን ላይ በስፋት ከዚህ ተጫዋች ጋር ያሉ ጉዳዮችን አንስተንላችኋል። ውድ አድማጮቻችን፣ ማንቸስተር ዩናይትዶች ይህንን ተጫዋች ማምጣት እንደሚፈልጉ በተደጋጋሚ ሲገለጽ እንደነበር እናስታውሳለን። ነገር ግን እንዲሁ በቀላሉ ተጫዋቹን የሚያገኙት አልመሰለም። ምክንያቱም ኤቨርተኖች ይህንን ተጫዋች በቀላሉ መልቀቅ አይፈልጉም። ካለባቸው የፋይናንሻል ችግርም የተነሳ ይህንን ተጫዋች በቀላሉ ይለቁታል ተብሎ አይጠበቅም። በርከት ያሉ ገንዘቦችን ይጠይቁበታል ተብሎ ነው የሚታሰበው። ትናንትና ማንቸስተር ዩናይትድ የመጀመሪያ ጥያቄውን 35 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን በኤቨርተኖች በቀላሉ ነው ውድቅ የተደረገው። ዩናይትድ አሁን ላይ እነሱ የሚጠይቁትን 70 ሚሊዮን ፓውንድ፣ 65 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች የማውጣት ምንም አይነት እቅድ እንደሌላቸው ነው የሚነገረው። በአንጻሩ ይህንን ተጫዋች ማግኘት የማይችሉ ከሆነ ሌሎች ተከላካዮች ላይ ትኩረት ያደርጋሉ ተብሎ ነው የሚጠበቀው። የማቲያስ ደሊትን ጉዳይ ሰሞኑን ስንሰማው እንደነበር እናስታውሳለን። ዣን ክሌር ቶዲቦ ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ተጫዋች ነው። እነ ጎንካሎ ኢናሲዮ ከማንቸስተር ዩናይትድ ጋር ስማቸው ይነሳል። እነዛ ተጫዋቾች ላይ ትኩረት ያደርጋል ተብሎ ነው የሚጠበቀው የዚህ ተጫዋች ጉዳይ የማይሳካላቸው ከሆነ። ከአርሰናል ጋር የተመለከቱ ጥቂት መረጃዎችን ለማጋራት እንሞክረ። በተለይም ከዝውውር ጉዳዮች ጋር በተያያዘ የቶማስ ፓርቴ ጉዳይ ነው ከአርሰናል ጋር እየተነሳ የሚገኘው። ጠዋት በነበረውም የስፖርት የመረጃ ሰዓታችን ላይ ለመጠቃቀስ ሞክረናል። ቶማስ ፓርቴ አሁን ላይ ከአርሰናል የመውጣቱ እድል እጅጉን እየሰፋ መምጣቱን ነው ዘገባዎች የሚያሳዩት። ጋናዊው የአርሰናል አማካይ ቶማስ ፓርቴ ወደ ሳዑዲ አረቢያ የሚያደርገው ዝውውር ሊጠናቀቅ ተቃርቧል ብሎናል ዛሬ ESPN በጠዋቱ ባወጣው መረጃ። ስለዚህም ቶማስ ፓርቴ በቀጣይ ወደ ሳዑዲ ፕሮሊግ ያመራል ተብሎ ነው የሚጠበቀው። የዚህ ተጫዋች ወደ ሳዑዲ ፕሮሊግ ማምራት ደግሞ አርሰናሎች ሌሎች ተጫዋቾችን ትኩረት እንዲያደርጉ ያስገድዳቸዋል ተብሏል። አርሰናል እንዲሁም ሌሎች የሊጉ ክለቦችም ዩሱፍ ፎፋናን ማስፈረም ከፈለጉ እስከ 15 ሚሊዮን ፓውንድ
ይጠየቃሉ ተብሏል። የተጫዋች ዋጋ አሁን ላይ በጣም መቀነሱን ነው የፈረንሳዩ ተነባቢ ጋዜጣ ሌኪፕ እየዘገበውና ይህም ለአርሰናሎች ጥሩ እድል እንደሆነ ነው እየተገለጸ የሚገኘው። ስለዚህም አርሰናሎች ሌሎች ተጫዋቾች ላይ ትኩረት ያደርጋሉ ተብሎ ነው የሚጠበቀው። ሚኬል አርቴታ በርከት ያሉ ፍላጎቶች ያሉት በዝውውር ጉዳይ ላይ እና እነዛን ለማሳካት እየተንቀሳቀሰ እንደሆነ ዘገባዎች ያሳያሉ። ሪያል ማድሪድን የተመለከቱ ጉዳዮችን እናንሳ። ቶኒ ክሮስ ለሁላችንም ጠቃሚ ተጫዋች ነው ብሏል። ጁሊያን ናግልስመን ነው ይህንን ያለው። በተለይም እያደጉ ላሉ ወጣት ተጫዋቾች ጠቃሚ ተጫዋች ነው ብዬ አምናለሁ። በማንኛውም ቅጽበት ኳሱን ለአጥቂዎች ፓስ የማድረግ ትልቅ አቅም አለው። ከብሔራዊ ቡድን ራሱን ካገለለ በኋላ ወደ ቡድኑ እንዲመለስ ለማሳመን ትንሽ ጊዜ ወስዶብኛል ብሏል ጁሊያን ናግልስመን ከትላንትናው ጨዋታ በኋላ ሲናገሩ። ጀማል ሙሴላም እንዲሁ ስለ ቶኒ ክሮስ ሀሳቡን ሰጥቷል። ቶኒ ክሮስ ለእኛ አስፈላጊ ተጫዋች ነው። ለእሱና ለእግር ኳስ ላበረከታቸው ነገሮች ሁሉ ትልቅ ክብር አለኝ። ከጨዋታው በፊትም እኛን ለማበረታታት ጥሩ ንግግር አድርጎ ነበር ብሏል። ኢቫን ራኪቲች ስለ ሉካ ሞድሪች ይናገራል። በሁሉም ስኬቶች ላይ በጥንካሬውና በደረጃው ከሉካ ሞድሪች ጋር የሚመሳሰል ሌላ ክሮኤሻዊ ተጫዋች ይኖራል ብዬ አላስብም። ከሱ ጋር ከቻምፒየንስ ሊግ የፍጻሜ ጨዋታ በፊት ተነጋግረን ነበር። እሱም በጨዋታው ላይ መዝናናትን መቀጠል እንደሚፈልግ ነግሮኛል ብሏል። የመጀመሪያው የሪያል ማድሪድን የተመለከቱ መረጃዎችን ለማንሳት ያክል ሪያል ማድሪድ በ1955-56 የውድድር ዘመን የመጀመሪያውን የአውሮፓ ዋንጫን ካሸነፈ በኋላ በቻምፒየንስ ሊግ ላይ የሰጠው የማይናወጥ ትኩረት የክለቡ መለያ ባህሪ ሆኖ ዘልቋል። ከቅርብ ጊዜያት ወዲህ በቻምፒየንስ ሊግ ውድድር ካስመዘገቡት ስኬት ውስጥ ቁልፉ ሚና የተጫወተው የፊልሙ መሪ ተዋናይ ነበር። እሱን በአጭሩ መግለጽም ከተፈለገም የአሸናፊነት አባዜና ሱስ የነበረበት ሪያል ማድሪድ ለነበሩት ስኬቶች ሁሉ ቁጥር አንድ ምክንያት የነበረ ነው። መጠሪያ ስሙም ክሪስቲያኖ ሮናልዶ የሚባል ሰው። ቻምፒየንስ ሊግ በአውሮፓ ሀያላንና ታዋቂ እግር ኳስ ቡድኖች መካከል የሚደረግ የመጨረሻና የበላይነት ማረጋገጫ የሆነ ፈተና እንደሆነም በሁሉም እግር ኳስ ተመልካቾች ዘንድ ይታወቃል። የፖርቱጋላዊው ዓለም አቀፍ የድል ረሃብ ያለበት የአውሮፓ እግር ኳስን እጅግ ተወዳጅ ያደረገው የአውሮፓ እግር ኳስ ያለሱ ባዶ ይሆናል ብለን እንድንሰጋ ያደረገን የተጫወተባቸውን ውድድሮች የማሸነፍ ፍላጎት ያለው ሮናልዶ ከዚህም የቻምፒየንስ ሊግ ውድድር ጋር ዝምድና አለው እስኪባል ድረስ ብቃቱን ያሳየው ሰው ዛሬ በሪያል ማድሪድ ካደረጋቸው ከአምስት ምርጥ ጨዋታዎች ውስጥ አንዱን ልናስመለክታችሁ ነው የምንገልጽላችሁ። እንደ አውሮፓውያኑ አቆጣጠር ሰኔ 3 ቀን 2017 ዓ.ም ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ከጣሊያኑ ዩቬንቱስ ጋር ቀንድ ለቀንድ በመነካከስ በካርዲፍ ከሚገኘው የዌልስ ብሔራዊ ቡድን ስቴዲየም ውስጥ በቀጥታ ሲጫወቱ ማየት እና እንደዚያ ባልተለመደ ትዕይንት ማምሸት እውነቱን ለመናገር ያለ ጥርጥር ለማድሪድና ሮናልዶ ደጋፊዎች ላዴሲማና ዱኦዴሲማ ጋር የሚስተካከል ምሽት መሆኑን ክሪስቲያኖ ሮናልዶ አሳይቷል። እለቱ የጀርመናዊው አልቤተር ፍሌክሲ ብሪች ጨዋታውን መሩት፣ በፊሽካቸውም አስጀመሩት። ዩቬንቱስ ጨዋታውን በተለመደው የጋለ ስሜት የጀመረ ሲሆን የቀድሞ የሪያል ማድሪድ ተጫዋች ጎንዛሎ ሄግዋይን ከኬለር ናቫስ የግብ ክልል ላይ የማያቋርጥ ስጋት መፍጠሩን ተያይዞታል። አሮጊቶቹ በማሲሚሊያኖ አሌግሪ እየተመሩ ለሶስተኛ የውድድር ዓመት ቆይታ ቀድመው ጎል ለማስቆጠር በመሞከርና መሪነታቸውን ለመጠበቅም በሚል ታክቲክ ሲጫወቱ ቆይተዋል። ይህንን ማድረግ ካልቻሉ ግን ጎል ለማግባት የግድ ከሁለቱ በአንዱ አጋማሽ ሙሉ ለሙሉ የማጥቃት እቅድና ታክቲክ አቀነባብረው ነበር የመጡት። ሪያል ማድሪድ ይህንን ከአሮጊቶቹ የመጣውን ማዕበል ለመቋቋም ሲል ሊታወቅበት ከሚችለው የመልሶ ማጥቃት ሽግግር በሃያኛው ደቂቃ ከስፓኒያር ዳቢብ ኢንተርናሽናል ተከላካይ ግሩም የሆነ ኳስ ወደ ክሪስቲያኖ ሮናልዶ ተሻገረ። ይህም በዩቬ የፍጹም ቅጣት ምት ሳጥን ውስጥ የተገኘ ሲሆን ጂጂ ቡፎንን በሁለቱ ቋሚ ብረቶች መሃል አቁሞ በግራው የመሬት ክልል ላይ ቀለል ያለች ኳስን በመምታትም አስቆጠረም። ቢሆንም ግን አሮጊቶቹ በአንድ ተስፋ አልቆረጡም ነበር። ይልቁንስ በረጃጅም የኳስ ቅብብሎች በማሪዮ ማንዞጊች ውብ ጎል ከመረብ ጋር አሳረፉ እንጂ። ኳስ ከራሳቸው የግብ ክልል በመነሳት በረጅም ኳስ አሌክሳንድሮ ጋር ደረሰች። አሌክሳንድሮ ያገኘውን እድል በፍጥነት የፍጹም ቅጣት ምት ውስጥ ላለው የቀርሜሎስ ብላንኮች ኮከብ ሄግዋይን አሻገረለት። ሄግዋይን ደግሞ ኳሱን በደረቱ አሳርፎ ለማንዙጊች አቀበለው። ማንዙጊችን በተራው በደረቱ አረጋግቶ የናቫስን ትንፋሽ በሚያቆራርጥ ደረጃ ግሩም የመቀስ ምት ጎል አስቆጠረም። ሁለተኛው አጋማሽ ሪያል ማድሪድ በአዲስ ጉልበት ወደ ሜዳ የገባበት ሲሆን አሰልጣኙ ዜናዲን ዚዳንም መሪነቱን ከወሰደ በኋላ በፍጥነት ጎል በማስተናገዱ ምክንያት የነበረችው የ15 ደቂቃ ረፍት ጊዜ ሙሉ ጸጉር ሊጋረፍ የሚችል ቁጣ እንደተቆጣቸው ምንም ጥርጥር የለውም። ሎስ ብላንኮቹ ጨዋታውን ሙሉ ለሙሉ ተቆጣጥረው ጎል የሚያገኙበትን እድል ፍለጋ ላይ ይገኛሉ። አሮጊቶቹ ማዕበል ላይ ማዕበል እየጨመረባቸው ስለሆነ ኳስ ራሱም
በቀጥሎ ለመያዝ አልቻሉም። የማጥቃት ማዕበሉን ተከትሎ ከትንሽ ቆይታዎች በኋላ ሞገዱ ሊከፈት ይቃጣዋል። እስከ መጨረሻው ሰዓት ድረስም ንክኪዋን ለማግኘት እየታገሉም ይገኛሉ። አሁን ግን ተነካክቶ በሩን የመበርገጃ ሰዓት ደርሷል። ካሬም ቤንዜማ አታለው ለቶኒ ክሩስ የሰጠው ኳስ ቶኒ ቢሞክረውም የአሮጊቷ ተከላካይ የሆነው ባርዛግሊ ኳሱን ሲያጸዳው ብራዚላዊው ነውጠኛ ካርሎስ ኤንሪኬ ካሴሜሮ ከርቀት ፍጹም ቅጣት ምት ውጪም ጎል አስቆጠረ። ይቺ ኳስ ካርዲፍ ከተማን በአንድ እግሩ አቆመች። ስቴዲየሙ በደስታ ንረትም እንዲናወጥ መንስኤ ሆነች። አሁንም ሪያል ማድሪድ 2-1 በሆነ ውጤት መምራት ጀመረ። ከሶስት ደቂቃዎች በኋላ ሞድሪች የሀገሩ ልጅ የሆነው ማሪዮ ማንዞጌችን ሮጦ በማለፍ ወደ መጨረሻው ሶስት አካባቢ ሆኖ ከመስመሩ ጫፍ ለሮናልዶ አመቻችቶ በእርጋታ አቀበለው። ክሪስቲያኖ ሮናልዶም በጁዋንሉጂ ቡፎን አቅራቢያ ኳሱን ከዩቬ 6 ያርድ ሳጥን ውስጥም በመሆን አስቆጠረም። ክሪስቲያኖ ሮናልዶ አሁን በቻምፒየንስ ሊግ የፍጻሜ ጨዋታ 2 ጎሎችን ያስቆጠረ ሲሆን ሪያል ማድሪድ 3 እንዲሁ ደግሞ ዩቬንቱስ 1 በሆነ ውጤት ጨዋታውን እየመሩ ዋንጫ ማንሳታቸውን እርግጠኛ እየሆኑ መጡ። የቻምፒየንስ ሊግ ምሽት ይበልጥ ያሳመረ ከብራዚላዊው ተከላካይ የተሻገረለትን ኳስ ማርኮ አሴንሲዮ ወደ ጎልነት ቀየረ። የጨዋታው ውጤት መግለጫውም ወደ 4-1 ተለወጠ። ከትንሽ ደቂቃዎች በኋላም ጨዋታውን ሲመሩት የነበሩት የዕለቱ አልቢትር ፍሌክሲ ጨዋታውን መጠናቀቁን አበሰሩ። ይህ ብዙ ሰው ያላወራለት ከዴሲማ ምሽቶችም ጋር የሚስተካከል የሪያል ማድሪድና የክሪስቲያኖ ሮናልዶ ጀብድ የተፈጸመበት በኃያሉ ክለብ የ12ኛ ቻምፒየንስ ሊግ ድል ምሽት የነበረበት ጨዋታ ነው። የመጨረሻ መረጃችን እናድርገውና ዛሬ በኢትዮጵያ ፕሪሚየር ሊግ 2 ጨዋታዎች ቀጥለው ይደረጋሉ። ሐዋሳ ከተማ ከአዳማ ከተማ ጋር ቅድሚያ ጨዋታቸውን የሚያደርጉት ናቸው። ሁለቱ ውጤታማ የማጥቃት ጥምረት ያላቸው ቡድኖች የሚያገናኘው በርከት ያሉ ግቦች ይቆጠሩበታል ተብሎ የሚጠበቀው ጨዋታ የዕለቱ ቀዳሚ መርሃ ግብር ነው። ከቡድኖቹ አሁናዊ የፊት መስመር ጥንካሬ በተጨማሪ በሁለቱ ክለቦች የግንኙነት ታሪክም በጨዋታ በአማካይ ከሁለት ግቦች በላይ መቆጠሩ በነበረው ጨዋታ በርከት ያሉ ግቦችን እንድንጠብቅ ያደርገናል። በጦሩ ከደረሰባቸው ሽንፈት በኋላ ሀዲያ ሆሳና ላይ ድል ያደረጉት ሐይቆቹም በጨዋታው ወደ አሸናፊነት መንገድ ከመመለሳቸው ባለፈ የመከላከል አደረጃጀቶች ላይም ውስን መሻሻሎችን በማሳየት ተጋጣሚያቸውን ጥቃት በተሻለ መንገድ መመከት ችለዋል። ቡድኑ በመቻሉ ጨዋታ 3 ግቦችን ካስተናገደ በኋላ በፊት መስመር ላይ ልዩነት ፈጣሪ የማጥቃት ባህሪ ያላቸው ተጫዋቾችን ካካተተው ቡድን ጋር ገጥሞ በክፍት ጨዋታ እንቅስቃሴ ግብ ሳያስተናግድም መውጣቱ የተሻሉ ማሳያዎች ናቸው። በዋናኝነት የአሊ ሱሌይማን ፍጥነትን ያማከለ የማጥቃት ሽግግርም የሚያዘወትረው ቡድኑ በቅርብ ሳምንታት ወዲህ እንደ ከዚህ ቀደም በርከት ያሉ የግብ እድሎችን መፍጠር ሲያዳግተው ብንመለከትም ግቦችን ከማስቆጠር ግን አልቦዘነም። በዛሬው ዕለትም በጥሩ የውጤታማ መንገድ ላይ ያለው የአፈጻጸም ብቃትን ማስቀጠል ቁልፍ ጉዳይ መሆኑ የማይቀር ጉዳይ ነው። በ41 ነጥቦች 6ኛ ደረጃ ላይ የተቀመጡት አዳማ ከተማዎች ከአስከፊው ሽንፈት ለማገገምም ሐዋሳ ከተማን ይገጥማሉ። እርግጥ ነው አዳማ ከተማ በመጨረሻው መርሃ ግብር ኢትዮጵያ መድን የ4-1 አስከፊ ሽንፈት ደርሶባቸዋል። ሆኖም ቡድኑ ባለፉት 10 ጨዋታዎች ጥሩ እንቅስቃሴን ከማድረግ በዘለለ በሁለት መርሃ ግብሮች ብቻ ሽንፈት ማስተናገዱ ሲታይ በዛሬው ጨዋታ ቀለል ያለ ግምት እንዳይሰጠው ያስገድዳል። ከሽንፈቱ በፊትም ባካሄዳቸው ሌሎች ጨዋታዎችም እንዲሁ 2 ግቦችን ብቻ ያስተናገዱት አዳማዎች በዛሬው ጨዋታ ከዚህ ቀደም የነበረውን ጠንካራ ጎን ማስቀጠል ዋነኛ ዓላማቸው ይመስላል። የዛሬው ተጋጣሚያቸው ጥሩ የአፈጻጸም ብቃት ያለው ሐዋሳ ከተማ እንደመሆኑም የኋላ መስመራቸውን በድጋሚ አረጋግተው እንዳይወጣ የሚያስችሉ ስራዎችንም መስራት ይጠበቅባቸዋል። ሐዋሳ ከተማዎች በቅጣት ምክንያት የጸጋ አብ ዮሐንስ ግልጋሎትን አያገኙም። በአዳማ ከተማ በኩልም በቤተሰብ ጉዳይ ምክንያት ከዛሬው ጨዋታ ውጪ ከሆነው ጀማል ያዕቆብ ውጪ የተቀሩት የቡድኑ አባላት ለዛሬው ጨዋታ ዝግጁ ናቸው። ሁለቱ ቡድኖች በሊጉ 44 ጊዜያቶች ያክል የተገናኙ ሲሆን ሐዋሳ 19 አዳማ ደግሞ 13 ጊዜ ሲያሸንፉ 12 ጨዋታዎችን ነጥብ ተጋርተው ጎል የሚበረከትበት የሁለቱ ቡድኖች ፍልሚያ ሐዋሳ ከተማ 52 አዳማ ከተማ 48 ጎሎችን አስቆጥረዋል። ሌላኛው ሀምበሪቾ ዱራሜን ከሲዳማ ቡና ጋር የሚያገናኘው ጨዋታ ነው። በ8 ነጥቦች ግርጌ ላይ የተቀመጡት ሀምበሪቾዎችና ከተከታይ 2 ሽንፈቶች ወደ ድል ለመመለስ የሚያለሙት ሲዳማ ቡናዎች የሚያደርጉት ጨዋታ የዕለቱ 2ኛ መርሃ ግብር ነው። ከኢትዮጵያ ቡናው የ6-1 ሽንፈት መልስም ሲዳማ ቡናን የሚገጥሙት ሀምበሪቾዎች የተሟጠጠውን የመትረፍ ተስፋቸውን ይዘው ወደ ጨዋታው ይቀርባሉ። የመጀመሪያውን ዙር 7 ነጥቦችን ይዞ ያጠናቀቀው ቡድኑ በሁለተኛው ዙር ይበልጥ ተዳክሞ ታይቷል። ከ11 ጨዋታዎችም 1 ነጥብ ብቻ በማሳካትም በዚህ ዙር ዝቅተኛው ነጥብ የሰበሰበ ቡድን ያደርገዋል።
አምበሪቾ በመጨረሻው ጨዋታ ከሜዳ ውጪ ያሉ ጉዳዮችን አሉታዊ ተጽዕኖ እንዳሳደሩበት በሚያሳይ መልኩ በሁሉም ረገድ ተዳክሞ ታይቷል። ቡድኑ በጊዜ በጎዶሎ ተጫዋች ለመጫወት መገደዱ የጨዋታውን መልክ ቢቀይረውም ከአራት ተከታታይ ጎል አልባ ጨዋታዎች በኋላ ኳስና መረብን ከማገናኘት ያለፈ አወንታዊ ነገር አላስመለከተንም። ሃምበሪቶች አራት ጨዋታዎችን ብቻ በሚቀሩት ውድድር የመጨረሻው ተራፊ ቡድን ለመሆን እየታገለ ከሚገኘው ወልቂጤ ከተማ ጋር በስምንት ነጥብ ልዩነት ርቀው ይገኛሉ። በዛሬው ጨዋታ ሙሉ ነጥብ ማግኘት የደረጃ ለውጥ ባያመጣላቸውም ከበላያቸው ወዳሉት ቡድኖች በነጥብ ቀርበው እስከ መጨረሻው ሳምንት ድረስ ላለመውረድ እንዲፋለሙና ጨርሶ ላልጠፋው የመትረፍ ተስፋቸው አስፈላጊ ነው። ሆኖም ግን ቡድኑ ከዛሬው ጨዋታ በፊት ልምምድ ሳይሰራ ወደ ጨዋታ መግባቱ አሉታዊ ተጽዕኖን ማሳደሩ አይቀሬ ይመስላል። ሁለት ተከታታይ ሽንፈቶችን አስተናግደው ላለፉት ሶስት ጨዋታዎች ከድል ጋር የተራራቁት ሲዳማ ቡናዎች በውድድር ዓመቱ የተሻለ ደረጃን ይዘው ለማጠናቀቅ ከቀሩት መርሃ ግብሮችን በአንጻራዊነት ቀላል ፉክክር ይጠብቃቸዋል ተብሎ ከሚገመተው ጨዋታ ሙሉ ነጥብ ይዘው መውጣት ይጠበቅባቸዋል። ሲዳማ ቡናዎች ባሳለፍነው የጨዋታ ሳምንት ምንም እንኳን ሶስት ነጥብ ማሳካት ባይችሉም ከዛ በፊት በተካሄዱት ሁለት ጨዋታዎች በአንጻራዊነት በሜዳ ላይ ተረጋግተው የታዩበት ነበር። ከሐዋሳ ከተማና አዳማ ከተማ ጋር ባካሄዷቸው ሁለት ጨዋታዎችም የተጋጣሚዎች ጥቃትን በመመከትም ሆነ የግብ ዕድሎችን በመፍጠር ረገድ አመርቂ እንቅስቃሴ ማድረግ አልቻሉም። ለሁለቱም ጨዋታዎች ተጋላጭ ከነበረው የመከላከል አደረጃጀት ባለፈም ያስቆጠሯቸው ሁለት ግቦችም መነሻቸው የቆመ ኳስ ነበር። ቅዱስ ጊዮርጊስን በገጠሙበት የመጨረሻ መርሃ ግብርም ምንም እንኳን ሽንፈት ቢያስተናግዱም በብዙ ረገድ ግን ተሻሽለው ቀርበዋል። በተለይም የግብ ዕድሎችን በመፍጠር በኩል የታየው ለውጥ በጉልህ ይጠቀሳል። በዛሬው ዕለትም በጨዋታው የታየው ትልቅ የአፈጻጸም ክፍተትን መቅረፍ ይጠበቅባቸዋል። ከጨዋታ ዕለቱ በፊት ልምምድ ያልሰሩት የአምበሪቾ ተጫዋቾች አሁንም በተሟላ ሁኔታ ወደ ጨዋታው ሳይቀርቡ እንደሚችሉ ነው የሰማነው። ከዚህ በተጨማሪም በመጨረሻው መርሃ ግብር በቀይ ካርድ ከሜዳ የወጣው ሙና በቀለ በቅጣት የማይሰለፍ ተጫዋች ነው። በሲዳማ በኩል ደግሞ ግን በግል ጉዳይ ምክንያት በጨዋታው የመድረሱ ነገር አጠራጣሪ ሆነው ይገዙ ቦጋለ ውጪ ሙሉ ስብስባቸውን ይዘው ወደ ጨዋታ ይቀርባሉ። ሁለቱ ቡድኖች በታሪካቸው ለመጀመሪያ ጊዜ ባካሄዱት ጨዋታ አምበሪቾች የውድድር ዓመቱን ብቸኛ ድል ያሳኩበት ጨዋታ እንደነበር እናስታውሳለን። ውድ አድማጮቻችን፣ አሁን ደግሞ በጠዋቱ የስፖርት የመረጃ ሰዓታችን ላይ እናንተ ውድ አድማጮቻችን ለእኛ ያጋራችሁንን ሀሳቦች የምናቀርብላችሁ ነው የሚሆነው። ዳዊት ስዩም የተባለ ቤተሰባችን አሪፍ ዜና ነው፣ ሃይላይት ቢኖረው ደግሞ ጥሩ ይሆን ነበር ብሎናል። ውድ አድማጮቻችን ይህንን ጥያቄ የበርካታ ቤተሰቦቻችን ትጠይቁናላችሁና ምላሹን ለመስጠት ያክል ዩቲዩብ ፕላትፎርሙ ስለማይፈቅድ ነው የሃይላይቶችን ማካተትና በዛ ምክንያት ነው ለእናንተ ማካተት ያልቻል ነው እንጂ ብናካተትላችሁ ደስ ይለን ነበር። ሌላኛው ጥያቄ ያቀረበልን ወይም ደግሞ ሀሳቡን የሰጠን ቤተሰባችን የዘንድሮ የአውሮፓ ዋንጫ ከባድ ነው የሚሆነው፣ ትናንትና ጀርመን አያያዟ ያስፈራል። ድል ለክሪስቲያኖ ሮናልዶ እሱ የመጨረሻው ስለሆነ ሊሆን ስለሚችል ቢሳካለት ደስ ይለኛል ብሎናል። ስሙን ያልጠቀሰልን ውድ አድማጫችን ነው ይህንን ሀሳብ የሰጠን። በጣም ደስ ይላል። የዛሬው የስፖርት ዜና ስለ ጃክ ዊልሼር ታሪክ አዘጋጁልን ብሎናል። እሺ እናዘጋጃለን ውድ አድማጫችን። የአውሮፓ ዋንጫ ቶኒ ክሮስ የመጨረሻው ስለሆነ ጀርመን ወይም ደግሞ ክሪስቲያኖ ሮናልዶ ፖርቱጋል ቢበሉ ደስ ይለኛል ያለን ደግሞ ንጉሱ ወንደሰን የተባለ ቤተሰባችን ነው። ከልብ አድርገን እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም፣ ደህና አደራችሁ። አዲስ ስፖርት የትናንትናው ጨዋታ በጣም የሚገርም ነበር። ነገር ግን ጀርመን ቶኒ ክሮስ ባይኖር ምን ይውጣት ነበር? ቶኒ ክሮስ ድንቅ ተጫዋች ነው ሲልም ነው የገለጸልን። የዛሬውም ጨዋታ ክሮኤሽያ ብታሸንፍ ደስ ይለኛል የሚል ይመስለኛል። በትክክል ስለማይነበብልኝ ነው ይቅርታ ውድ አድማጮቻችን። የሚያስፈራ ይሆናል ጨዋታውን ብሎናል። ድል ለክሮኤሽያ ይመቻችሁ ብሎናል። አብዱ ካይር ነኝ ከሳውዝ አፍሪካ ብሎናል። እጅግ አድርገን ከልብ እናመሰግናለን ስለምትሳተፍልን። ደጀኔ ነኝ ያለን ደግሞ ከቻይና ቤጂንግ ነው። የዘውትር አድማጫችሁ ነኝ፣ ሁሌም እናንተን አደምጣለሁ፣ በርቱ ብሎናል። ከልብ አድርገን እናመሰግናለን የቤጂንጉ ተከታያችን። እኔ አሌክስ እባላለሁ ከሳውዝ አፍሪካ። ሰላም ሰላም አዲስ ስፖርቶች፣ በጣም ደስ ይላል፣ በርቱ፣ በዚሁ ቀጥሉ። እኔ ያንተን ስፖርት ዜና በጣም ነው የምከታተለው። አሁን ሶስት ዓመት ሆኖናል፣ ነገር ግን ስለ ሊቨርፑል ምን አዲስ ነገር አለ? ተጫዋቾች ያስፈርማል እየተባለውና በዚህ ምን ትላለህ ብሎኛል። በፕሮግራማችን ላይ እየጠቀስ ነው ይመስለኛል። ሊቨርፑሎች የቨርጂል ቫንዳይክን ኮንትራት ለማራዘም አሁን ላይ ንግግር እያደረጉ ነው። ትሬንት አሌክዛንደር አርኖልድ እና እንዲሁ ደግሞ መሐመድ ሳላህንም ኮንትራታቸውን ለማራዘም
ፍላጎት እንዳለው ነው የተገለጸ የሚገኘው። ስለዚህም በእነዚህ ጉዳዮች ምክንያት በእነዚህ ጉዳዮች ላይ ነው ሊቨርፑል ላይ አዲስ ቤት ያለው። ፍቃዱ ጌታነ ከባሌ ጎባም ትክክለኛ የሆነ ስለ አርሰናል ዝውውር አስደምጡን ብሎናል። አዳዲስ ጉዳዮች ሲኖሩ ከአርሰናል ጋርም ከሌሎች ክለቦች ጋርም የተያዙ በርከት ያሉ ጉዳዮችን ይዘን የምንመጣ ይሆናል። ውድ አድማጫችን ሰላም። አዲስ ስፖርቶች የአውሮፓ ዋንጫን ክሪስቲያኖ ሮናልዶ ቢያነሳ ደስ ይለኛል። አቡበከር ናስር ምን አዲስ ነገር አለ? ስለ ቀጣዩ ጨዋታ አይመጣም ወይ ብሎናል። ቀጣዩ ጨዋታ ከረጅም ጊዜ በኋላ ስለሚደረግ ምናልባት የመምጣት እድል ሊኖር ይችላል። ነገር ግን አቡበከር ናስር አሁንም ጉዳት ላይ እንዳለ ነው እየተገለጸ የሚገኘው። ሰላም ሰላም ቤተሰብ፣ ስለ ቼልሲ ሚኬል ኦሊሴ ጉዳይ ምን አዲስ ነገር አላችሁ? የዘንድሮ ዝውውር በጣም ቀዝቅዟል። ሙባረክ ነኝ ከሳውዝ አፍሪካ ብሎናል። ከልብ አድርገን እናመሰግናለን ስለምትሳተፍ። ከሚኬል ኦሊሴ ጋር በግል ተስማምቷል የሚሉ መረጃዎች ነው በስፋት እየወጡ የሚገኙት። የትላንትናው ጨዋታ ከሌሊቱ 9 ሰዓት ከእንቅልፌ ተነስቼ ያየሁት ጨዋታው ሌሊት 11 ሰዓት ነው ያለቀው። ቻይኖች ለምን ኳስ እንደማይወዱ አሁን የተረዳሁት ብሎናል። ጨዋታ ለማየትም ዋጋ ያስከፍላል ብሎናል። ደጀኔ ነው ከቤጂንግ ሀሳቡን የላከልንና ቻይና ሀገር ጨዋታው የሚደረግበትን ሰዓት ነው የገለጸልን። ሰላም አላችሁልኝ፣ እናንተ ስትኖሩ ነው መረጃው ጨቅ የሚለው። ኑርልን አዳነ ነኝ ከሀረር ብለዋል። ስዊዘርላንድና ክሮኤሽያ ዛሬ ያሸንፋሉ ሲል ግምቱን አስቀምጦልናል ቤተሰባችን። አዲስ ስፖርት የማደንቃችሁ በምክንያት ነው። ስማችንን ጠርታችሁ በምታቀርቡት ሀሳብ ተደስቻለሁ። ይህ የሚያሳየው ለቻናልክ ቤተሰቦች አክብሮትህን ነው። ይመች ክፏዴ። አቡ ሙአዝ ነኝ ከሳዑዲ የቼልሲና የባርሴሎና ደጋፊ ብሎናል። ድል ለስፔንም ሲል አክሎልናል። ከልብ ከልብ አድርገን ነው የምናመሰግነው። ያለ እናንተ ድጋፍ እኛም ምንም ማድረግ ስለማንችል የእናንተ ድጋፍ ደግሞ ለእኛ ብርታት ስለሆነ ግድ እናንተን ማስተናገዳችን የግድ ነው። ሰላም እንዴት አደራችሁ? ሰላማችሁ ይብዛም። የትላንትናው ጨዋታ በጣም ድንቅ ነበር። የዛሬው የአውሮፓ ዋንጫ ስፔን ከክሮኤሽያ 2-2 ያጠናቀቃሉ። የዘወትር አድማጫችሁ ነኝ ከሳዑዲ አረቢያ ተምኪን ብሎናል። ከልብ አድርገን ነው የምናመሰግነው ውድ አድማጮቻችን፣ ስለምትሳተፉ ስለምትጽፉልን ከልብ አድርገን እናመሰግናችኋለን። እንዲሁ ደግሞ አሁንም ሀሳብ አስተያየቶቻችሁን እንድታጋሩ ነው ምንጋብዛችሁ። ወዳችኋለሁ። የዛሬን ፕሮግራማችንን በዚሁ ነው የምናበቃው። ስላደመጣችሁኝ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ቪዲዮችንን ላይክ እያደረጋችሁም ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘው።